ከአለርት ሆስፒታል መድኃኒት ሰርቆ ሲወጣ እጅ ከፈንጅ የተያዘው የፋርማሲ ባለሙያ በእስራት ተቀጣ ኮንስታብል ሳምሶን ሰለሞን ተጨማሪውን እንደሚከተለው ያቀርበዋል ጉዲሳ በሬዳ የተባለው ተከሳሽ ወንጀሉን የፈጸመው እኮል ክፍለ ከተማ ወረዳ አንድ በሚገኘው አላርት ሆስፒታል ውስጥ ነው ተከሳሹ በሆስፒታሉ የፋርማሲ ባለሙያ ሆኖ ሲያገለግል መቆየቱን የጠቀሱት በክፍለ ከተማው ፖሊስ መምሪያ የጅማበር አካባቢ ፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ዋና ኢንስፔክተር በሉ ወልደየስ የተለያዩ መድኃኒቶችን ሰርቆ ይዞ ለመውጣት ሲሞክር በሆስፒታሉ የጥበቃ ሰራተኞች እጅ ከፍኝ እንደተያዘ አስረድተዋል በቀን 29215 ዓ ም ከተዋቱ ሶስት ሰዓት ሲሆን የሆስፒታሉን የተለያዩ መድኃኒቶች ግምታቸው 10178 የሚወጡ ውድ ውድ የሆኑ መድኃኒቶችን ሰርቀው ይዘው በሻንጣቸው ውስጥ ይዘው ቀኑ እሁድ ነው ሰውም የለም ግርግር የለብን በማለት በሻንጣቸው ውስጥ አድርገው ይዘው ሲወጡ የጥበቃ ሰራተኞቹ ከፖሊስ ጋርና ከእኛ ጋር ቅንጅት ስላላቸው ማንኛውም ሰራተኛ ሲወጣም ሆነ ሲወጣ መፈተሽ አለበት ተብሎ ከዚህ በፊት የተፈጸመ ስለነበረ ያንን ግንዛቤ ውስጥ አስደርገን ፍተሻ ሲያደርጉ በቦርሳቸው ተሸክመው እንትን ገዋናቸውን ለብሰው ነበር እየወጡ ሲታይ ውስጡ ገዋን ነው ብለው ነበር በደንብ ሲፈትሹ ውስጡ እነዚህ መድኃኒቶች የኖሩ መሆናቸውን ሲያገኙ ወደ ፖሊስ ሪፖርት አደረጉ የተከሳሹን ጉዳይ ሲመለከት የቆየው የፌዴራል የመጀመሪያ ደረጃ ፍርድ ቤት ኮልፌ ቀራኔው ምድብ ወንጀል ችሎት ሰሞኑን በዋለው ችሎት በሶስት አመት ከሶስት ወር ጽኑ ስራት እንዲቀጣ ውሳኔ ማስተላለፉን ዋና ኢንስፔክተር በሉ ገልጸዋል በህዝብና በመንግስት የጣለባቸውን ኃላፊነት ወደ ጎን በመተው የማይገባቸውን ጥቅም ለማግኘት የሚሞክሩ ግለሰቦችን በህግ ተጠያቂ የማድረግ ስራ ተጠናክሮ እንደሚቀጥል ያስታወሱት ኃላፊው ተቋማትም ሰራተኞቻቸው ላይ ጠበቅ ያለ ክትትልና ቁጥጥር ማድረግ እንደሚጠበቅባቸው አሳስበዋል